مرجعشون فانا تلفزيون درجاتشو هداشون بفانا كلمات لما سواب كنيا غار سلمت كويو انما سجنا لن بسامن تونجدي بركتالو مهبرايم كنت بابايم غود داوش نبرو كنسوس يتوسنو تنانستن بسامن تين برو غود داوشن اينا كرناشو تكت ديك اوشن كويتا نادرغالن سيسا هيليني በያዝነው ሳምንት እንግዲህ ከነበሩ ጉዳዮች ውስጥ የመጀመሪያው 13ኛ ዙር የፋና ላምሮት የድምጻያን ውድድርን የተመለከተ ጉዳይ ነው። 12ኛ ዙርን በአማራና በደመቀ መልኩ ያጠናቀቀው የፋና ላምሮት የድምጻያን ውድድር ረፍት ላይ መሆኑ ይታወቃል። አሁን ደግሞ 13ኛውን ዙር በአማራና በደመቀ መልኩ ለመጀመር ዝግጅቱን አጠናቋል። ከውድድር ወደ ውድድር ሲሸጋገር አጓጊነቱና ተወዳጅነቱ እየጨመረ የመጣው የፋና ላምሮት የድምጻውያን ውድድር 13ኛ ምዕራፍ የቅድመ ማጣሪያ ውድድር ተካሂዶ 12 የሚሆኑ ተወዳዳሪያን ወይም ባለ ልዩ ተስጦ ድምጻውያን ተለይተዋል። ከሁሉም የሀገራችን ክፍል በቁጥር እጅግ የበዙ ተወዳዳሪዎች ተመዝግበው የማጣሪያ ውድድሩን ተካፍለው 12 የሚሆኑ ድንቅ ተወዳዳሪዎች ተለይተዋል። በዚህ የማጣሪያ ውድድር ላይ እንግዲህ ኮትሮ በተለየ ወላጆች የልጆቻቸውን ተስጦ በመደገፍ ልጆቻቸውን ይዘው የቀረቡበትም ነው። ፋና ላምሮት የባለ ተስጦዎች ውድድር በብዙዎች ዘንድ ተወዳጅ ለመሆን የቻለ በኢትዮጵያ ታሪክም የመጀመሪያው የቀጥታ ስርጭት ሾ እንደሆነ ይታወቃል። ይህ ውድድር ፈጣን ወጣቶችን የሚያነቃቃ እንዲሁም ለተበልካቾቻችንም ልዩ የመዝናኛ አማራጭን ይዞ የቀረበ ነው። ምራፍ 13 በሀገራችን ግንባር ቀደም በሆኑ ባንዶች ሙያና ከሎቶ ባላቸው ዳኞች የሚመራ በውድድሩ ላይ አዳዲስ ነገሮችን በየሳምንቱ የሚጨምሩበት ነው። 13ኛ ዙርም በልዩ ቅድመ ዝግጅት በቅርብ ቀን አዳዲስ ነገሮችን ይዞ ለተመልካች ለመምጣት እንዲሁም ለዘጠኝ ሳምንታት ያክል የሚቀርብ ይሆናል ማለት ነው። ይሄንን በተመለከተ እንግዲህ ቅድመ የማጣሪያ ዝግጅቱ ምን ይመስላል የሚለው ዝናሽ ካላዩ ያዘጋጀችልናለ እሱን ተከታትለን ተመልሰን እንገናኛለን። ላምሮት ማይደል በብዙዎች ቤት ዘልቆ የገባ ልብን የሚያመቀው ልዩ የመዝናኛ አማራጭ ከያቅጣጫው የሙዚቃ አፍቃሪ ነኝ ያሉ ሁሉ ይጎርፋሉ። አንዴ በ8333 ሌላ ጊዜ ስልክ በመደወል የሞላለት ደግሞ በአካል መጥቶ ይመዘገባል። የቦታ ርቀት የገደባቸው ደግሞ በወዳጅ ዘመድ በኩል ተመዝግበው ቅድመ ማጣሪያውን ለመውሰድ በተንጣለለው ግቢያችን ከች ብለዋል። ተረማመድሽበት እንዳሻሾንሽበት ምናሰባል ልብሽ አትደይቅበት መስታወት መስታወት ነሻም ሳያንቺ ህይወቴ አንቺ ነሽ ለኔ እርካታ ለኔ ህይወት ለኔ ፍጹም ደስታ ከፊት ያልታዘው ትርጧት ማታ። ሶስት ቀናትን የፈጀው የቅድመ ማጣሪያው ሂደቱ በጧትና ከሰዓት ፈረቃ ተከፍሎ ፋና ብሮድካስቲንግ ኮርፖሬት የላምሮት ተወዳዳሪዎችን በተገቢውን መንገድ አስተናግዷል። ሙዚቃ ድምር ተሻጋሪ ኃያል ጥበብ ስሜት ደግሞም ተሰጦ ነውና አንዳንዶች ተሰጧቸው ሌሎች ደግሞ ለሙዚቃ ያላቸውን ወደር የለሽ ፍቅራቸውን ይዘው መጥቷል። በመጀመሪያ ደዚ እንድሰራ በጣም ይረዳኝ ይሄ ውድድር ነው። ፉክክሩ በጣም ደስ ይላል። ወድ ከህዝብ ጋር ለመገናኘትም አቋራጭ መንገድ ነውና ያው አቅቤን ያለኝን ነገር ለማሳየት ነው ደዚ መጥቷል። ጥንትም ላይ ሆነልሽ እንደው ተቸገርሽ እኔ ሳይገርመኝም ወዶ መጥላትሽ ጥለሽኝ ብትሄጂም ካልከበደሽ ግፉ አላስገድደሽም ትዝብት ነው ትርፉ። ባህላችን ወደ ቅኝቱ እንድንገባ እኔም ቀሪውን ጊዜ ሞክረው ለለፍ በሚል መጥቻለሁ። አቤቱ ጌታዬ ይቀርበለኝና ይቀየር አይቀርም ጊዜ በበገና። በጣም ድፍረት ሰጥቶኛል ሲናገሩ ምን ሲሉ እንድንፈራ አላደረጉንም። በጣም ማለት ብንልፍም ብንወድቅም ምንም ችግር እንደሌለው ስለነገሩን ምንም አይነት ፍርሃት እንዳይኖረን አድርገውናል። ለዚህ በጣም አሪፍ ነው። ሌሎቹ መተው ቢም ወዳደው አሪፍ ነው። አበባ ታቅፈ መጣ ለይምሰሉ አልዘገየህም ወይ ለይቅርታው ቃሉ አይና ወጣብማ
ታዘባችሁ ጉድ በሉ ፋናም ብሎ እኔም አሁን ፋናም ብዬ ተዘጋጅቻለሁና ለዛ ብሎ እንዲዘጋጅ ሙዚቀኛው ያነቃቀዋል ጀማሪውም እንደዚህ ትንሽ ጥሩ ነው የሚባለውንም ሰው ያነሳሳል ነው እኔን ላሳርፈው ባልጋው ላይ መቼም እንቅልፌ ላይ ዞር ባይኔ ላይ አይገፋም ለሊቱ ሲያስጨንቅ ትዝታ ናፍቆቱ ከሌለሽ በቤቱ ይክራ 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 ይቅር ወራተኛ ነው አያውቅም ፍቅር መጠቃቱን አጥ ፍቅርሽ የራበው አንቺን አንቺን ይላል ተይለብን ቅረቢው አይኖቼን ያቸው ርቀሽ ከጥላቻ ፍቅሬ ጋራ ነው ስሜ አይደለም የብቻ ህሊናሽ አስቦ ልብሽ መች ይረዳኝ እኔን ግን ውስጥ ውስጥ መናፈቄ ጎዳኝ እኔን ግን ውስጥ ውስጥ ጎበዝ በህፃናት ልብ አድሮ የውስጣቸውን ስሜት ተቆጣጥሮ በመንፈሳቸው ውስጥ መከተም ቀላል የሚባል ተጽዕኖ አይደለም። ታዲያ በመልካም ነገር ሲሆን ነው ፍሬው የሚያምረው። አለያ ግን ከባድ ነው። ሮፍናን የዚህን ህፃን ልጅ ልብ ገዝቶ በፋና ቅጥር ግቢ ውስጥ ቅድመ ማጣሪያውን ለመውሰድ ያለ አንዳች ፍራቻ በልበ ሙሉነት ስራውን አቅርቧል። ሀገሩም ደሴ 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 ሀገሩም ቆቦ ዋውም ቀምሴ ዋውም ማይቅና ዋውም ገራገር እኔ ከተማ ሰው ማላገር ሸገር ሙዚቃ በጣም ይወዳል እና እስኪ ሞክር ብዬ ጆ መጣሁኝ በዚሁ አጋጣሚ ደሴ መጀን የአሽኩ ሽካ አሽኩ ሽካ አብለን መተናል ወርቅ ለብሰናል ላያ በረፍት ሰዓት ሁሌን የሚያንጎራጉረው የምትወደና የፍቅርህን ሆ ጥሩ ነገር አቅረብ ያለው ብዬ አስባለሁ። ያው ውድድር ውስጥ እንደምገባ ተስፋ አለኝ። ባልፍ ደስ ይለኛል። ባልፍም ግን ምንም ማለት አይደለም። ባልፍ ነው ደስ የሚለኝ። ቢሳካለ ደስ ይለኛል። የቅድመ ማጣሪያውን ሂደት ለዛሬ ይሄንን አቀረብንላችሁ። ቀጣይ ሳምንት በፋና ላምሮ ዝግጅት ሙሉ ሂደቱን እንድትከታተሉ ከወዲሁ ጋብዘናችኋል። ከተለናል ተመልካቾቻችን በሳምንት የነበሩ አበይት ጉዳዮችን እየነገርናችሁ ነው ያለነው። በያዝነው ሳምንት ከነበረው ሌላኛው ጉዳይ እንግዲህ እንዴት ይቅር ልበል በሚል ርዕስ ተግባራዊ የይቅርታ ህይወት ላይ ያተኮረ መድረክ የተዘጋጀው እንዲሁ በዚህ ሳምንት ነበር። የዚህ መድረክ ዋና አላማ ሰዎች በዕለት ተዕለት ህይወታቸው ይቅርታን እንዴት መማር መተግበር አለባቸው የሚልን ለማስገንዘብም ያሰበ ነው። መድረኩ በአርቲስት ታምሩ ብርሃኑ የተመራ ሲሆን ዶክተር ወዳጄነ ማሐረነ፣ ዳግማዊ አሰፋና አቶ በኃይሉ ገብረመድህን እንዲሁም የይቅርታ ልምድን ለተመልካች አጋርቷል። የፕሮግራሙ አዘጋጅ ዳግማዊ አሰፋ እንዲሁም የተወልደ ገብረ እግዚአብሔር ልጅ ሮማን ተወልደ የግል ተሞክሯቸውን ለታዳሚያን አቀርበዋል። በዚህ ሳምንት ከነበረው ሌላኛው ጉዳይ ውስጥ ደግሞ 15ኛው የአፋር ክልል ሱልጣን ሹመትን እየተመለከተ ነው። ሱልጣን አህመድ አሊ ሚራ 15ኛው የአፋር ህዝብ ሱልጣን ሆነው የተሾሙት በዚህ በያዝነው ሳምንት ነበር። የአፋሩ ሱልጣን አህመድ አሊ ሚራ የሲመት ስነ ስርዓት በአሳይታ ከተማ በደመቀ ሁኔታ ተካሂዷል። የሱልጣን በዓለ ሲመት መካሄዱን ተከትሎ 15ኛው የአፋር ህዝብ ሱልጣን ለመሆንም ችሏል። ሱልጣን አሊ ሚራ በብዙ ኢትዮጵያውያን ዘንድ እንኳን ኛ ግመሎቻችን የኢትዮጵያን ሰንደቅ ዓላማ ይለዩዋታል በሚለው ንግግራቸው ይታወቃሉ። ሱልጣን አህመድ አሊ ሚራ የሱልጣንነት ሲመትን ላይ ለመገኘት ከሚኖሩበት አሜሪካ ሀገር አፋር በቅርቡ የገቡ ሲሆን ቀደም ሲል የአፋር ህዝብ ሱልጣን የነበሩትና ከዚህ ዓለም በሞት የተለዩት ሃንፍሬ አሊ ሚራ ወንድምም ናቸው። በዚህ ዝግጅት ላይ የፌደራልና የክልል ከፍተኛ የስራ ኃላፊዎች የተገኙ ሲሆን ከጅቡቲና ከኤርትራም በርካታ እንግዶች መጥተዋል።
ልጅነት ረጅም የረጅም ልቦለት ትረካ በፋና ብሮድካስቲንግ ኮርፖሬት ኤፍኤም 98.1 መተረክ የጀመረው በያዝነው ሳምንት ነው። እንግዲህ ልጅነት መጽሐፍ ደራሲ ዘነበ ወላ ሲሆን አንጋፋው ደራሲ ዘነበ ወላ በዩቲዩብ ቻናሎች ተተርከው የተለቀቁ የልጅነት መጽሐፍ ትረካዎች ያለርሱ ፍቃድ የተተረኩ መሆናቸውን ጠቅሶ በርሱ ፍቃድ የተሰጠው ትረካ በፋና እየተተረከ ያለ መሆኑንና እርሱን ብቻም እንድታደምጡት እንዲሁ አሳስባለሁ። የቲያትር አዘጋጅና ማስተዋቂያ ባለሙያው ዳግማዊ አመልወርቅ ፈይሳ በሬዲዮና በፊልም ትወናዎቿ የምናውቃት ፍሪዮት አሰፋ መጻፉን በድንቅ ትረካ እየተረኩት ይገኛሉ። የበርካቶቻችን የልጅነት ትዝታ ላይ የሚያተኩረው ይህ መጻፍ መቼቱን አዲስ አበባ ጨርቆስ ሰፈር ይሁን እንጂ ከዛሬ 10 እና 15 ዓመት በፊት የነበረውን በመላ ሀገሪቱ ያሉ ልጆች የሚጋሩት ታሪክ ነው ማለት ይቻላል። ባህረኛው ደራሲ ዘነበ ወላ ከልጅነት ሌላ የደራሲ ስብሐት ገብረ እግዚአብሔርን ታሪክ ማስታወሻ መልህቅ ህይወት በባህር ውስጥ የምድራችን ጀግና የተሰኘውን የዶክተር ተወልደ ብርሃን ገብረ እግዚአብሔርን ታሪክና ሌሎችም አጫጭር ልቦለዶችን መድብሎችም እንዲሁ አሉት። የልጅነት መጽሐፍ ትረካን በፋና ኤፍኤም 98.1 በሁሉም የክልል ኤፍኤሞቻችን ዘውትር ከሰኞ እስከ አርብ ከምሽቱ 3 ሰዓትና ዘውትር ከሰኞ እስከ አርብ ማለዳ 12 ሰዓት ከዜና በኋላ የሚቀርብ ነው የሚሆነው። በእነዚህ አማራጮች ማግኘት ያልቻላችሁ በፋና ብሮድካስቲንግ ኮርፖሬት ድረገጽ እንዲሁም የዩቲዩብ እና ሌሎች ማህበራዊ ሚዲያዎች ላይ ይህንን የልጅነት ትረካ መከታተልና ማድመጥ ትችላላችሁ። አይናውጣችሁ ብላ መርቃን ሆይ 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 አኔ ፉንጋይ ነው እንደ ውሽራው ቱ ቱ ቱ ካይናውጣችሁ ብላ መርቃን ታዲያ ወዴት ነው የምትሄዱት? ሲሳይ ጎብጥ ሽዱሽዱ አለና መለሰላት። ግድቡ በጎርፍ ሞልቶ እንዳይፈርስ ውሮ በጣቱ በስቶት በቅጠል አሸንዳ ሰራለት። ጉንጉን የባህል ቡድን ሙሉ ለሙሉ ወደ ስራ የገባው በዚህ በያዝነው ሳምንት ነበር። በመሳይ አበበው የተቋቋመው ጉንጉን ባህላዊ የሙዚቃ ቡድን ተወዛዋዦችን፣ የባህል ሙዚቃ ተጫዋቾችንና ድምጻውያንን ያጣመረ የባህል ቡድን ነው። ጉንጉን የሚለውን ስያሜ ቡድኑ ያገኘው የተለያዩ ባህላዊ ባህሎችን የሚያውቁ እንዲሁም አዳዲስ ጉልበት ችሎታ ያላቸው ልጆችን በመሰባሰባቸው እንደሆነም ተገልጿል። የቡድኑ ስብስብ ከጽዳት ሰራተኛነትና ከመስተ እንግዶ ተነስተው ወደ ሙዚቃ ህይወት ያቀኑ ድምጻውያኖችንም አካቷል። ጉንጉን ወደ ፈንድቃ መድረክ ለመምጣት 24 ሰዓታት ይሰራሉ። ኢትዮጵያ እነሱን በማግኘቷ እድለኛ ናት፣ ፈንድቃም እድለኛ ነው፣ እኔም እድለኛ ነኝ ብሏል። እነዚህ ወጣት የፈንድቃ ባህልና የሀገራችን ወደፊት እጣ ፈንታዎች ናቸው በማለት የፈንድቃ ባለቤት መላኩ ስሜቱን ገልጿል። የባህል ቡድኑ በሁለት ሳምንት አንዴ ዘውትር አርብ ምሽት ላይ በፈንድቃ የባህል ማዕከል ስራዎቻቸውን የሚያቀርቡ ይሆናል። ከተለናል ተመልካቾቻችን ወደ ሌላኛው ጉዳያችን سنልፍ ደግሞ በአማራ ክልል ምስራቅ ጎጃም ዞን የሚገኘው የጮቄ ተራራ ኢኮቱሪዝም የዓለም ኢኮቱሪዝም ልዩ መንደር ሆኖ መመረጡ ማሸነፉ ይታወቃል። ሽልማቱን የተሰጠው ደግሞ በዚህ በያዝነው ሳምንት ነበር። ሽልማቱን የሰጠው በተባበሩት መንግስታት የዓለም ቱሪዝም ድርጅት አማካኝነት ነው። ሽልማቱ የቱሪዝም ሚኒስተር ዴታ ስለሺ ግርማ ከጮቄ ሙሉ ኢኮሎጂ ተወካዮች ጋር ሳውዲ አረቢያ አሉላ ከተማ እንዲሁ ሽልማቱን ተቀብሏል። በውድድሩ ኢትዮጵያን ጨምሮ ከ50 በላይ ሀገራት ከ100 በላይ የቱሪዝም መዳረሻዎች መሳተፋቸው ተገልጿል። የዓለም ቱሪዝም ድርጅት ማህበረሰቡን ያሳተፉና ዘላቂ የሆኑ የቱሪዝም መዳረሻዎችን መሸለሙን በመርሃ ግብሩ ላይ አስታውቋል። በሽልማት ስነ ስርዓቱ ላይ በሳውዲ አረቢያ የኢትዮጵያ ባለሙሉ ስልጣን አምባሳደር ሌንጮ ባቲና ሌሎች እንግዶችም ተገኝተዋል። የሙሉ ኢኮሎጂን እሳቢ መሰረት በማድረግ ማህበረሰቡን መሰረት ያደረገ ቱሪዝም፣ የተፈጥሮ ሀብት ጥበቃ፣ ኢኮቱሪዝምና ዘላቂ ጥበቃን መሰረት ያደረገ አኗኗርን የሚተገበርበት መንደር መሆኑም ተገልጿል። በኢትዮጵያ ከሚገኙ ከፍተኛ ተራራዎች አንዱ በሆነው ጮቄ ተራራ ላይ የሚገኘው የቱሪዝም መንደር በዋናነት ለገጠር ልማት አንቀሳቃሽ ይሆናል ተብሎም ይጠበቃል።
بنا عندي ليتوبيران الجبهة أم يمسطوا بركة كفيلنا بنا سينسا ليتوبيا بنا أفعل السرعات من ديو أبرو يمينسا قدينو يهنن يبنا أفعل السرعات بنا بدريو كملكنا كما قرب بالفة يبنا أفعل السرعاتنا من ديو أت أمرو وده سراب ماسكبات يتشعل ليتوبيان يمستوك سران لمسرات يقرب أو دريم ينبرو بزيسا من تنبر ليتوبيان بنا بدريو كملك بالفة يهاجريتون أكوابي اللون ليوليو تنتاينا وبيا البهلن باند لا يسبع سبع لا يتع يقرب أودري تدرقال يا إثيوبيا يا بنا بهلوا أزجاجاجتنا سنسرعتون تنترسو يمكنا ونو يا ويت يا مردادات يا متجاجزنا يا حساب لوت لمادوتشين يا سايو يا أودري ينو تبلون واركا كوفي تبلو يا بنا أزجاج درجة يا زجاجو يا بهلوا يا بنا أزجاجاجت أودري بيامتو سفا بال سنسرعت يا مستوك علما اندلو تجل سؤال يا إثيوبيا بهلوا يا بنا أفعل السرعات أو دري لايك أبزانيو يا إثيوبيا كبابي وشيمت وتسعات فيوج يا يا كبابي أشون يا بنا أزجة جاجتنا أفعل السنة سرعات عنده بان سفرة يزوج يقربوا بتمنبر. ودليلانيا قدتين سن ألف دقمو يسأل أودريين يتملكة قدينو بلشتا يسأل أودري بزي بيازنو سامن تكاهدو نبر يسألي نورو أبقاز بلشتا يتسنيو يسأل أودري تلانت بلافتو كونتمبراري أرت غالري بيفا تكفتو لتملكاتش كفتو نوال مالتنو ليتايبكو سألوش إلتريك تيب ويم دقمو لاسترو يتسني يأساسال زدين بمتقم يتسرو يسأل سراوشناتشو نور أبقاز ب سأل يا سنة تبعنا ديزاين تمرت بيت تمرأو يا راساتشون منجر كاجنيو تزنو فتاري سأل يا نوش مكاكل عندوناشوا بزي بالشتاب تسنيو أسر عندناو يا سأل أودري تدا سأل ينورو تصفاننا يا حساب الكتن أنستو بتال أبزنيو تشوس راوتشو ببلاسترنا بمسمرو شامكانينت حسابون يجلس أبواشوناشوا بيتو بياهينن يا أساس الزري بمكتل كميسرو سأل يا سألي نورو ብቸኛው ነው በአብዛኛው ድግግሞሽን ለመቀነስ አዳዲስ ነገርን የማየትና የመፈለግ ትግሉን ተጠቅሞ ይሄንን የአሳሳል ዘዴም አምጥቷል ማለት ነው ነጻነት ወዳለው በስራዎች ይበኩል ነጻነቴን በመጠቀም ያሻኝን ሐሳብ መግለጽ ወዳለው ሲልም ሳአሊ ኑሩ ይናገራል በትላንት የአውደርዩ የመክፈቻ ቀንም አንጋፋና ወጣት ሳአሊያን እንዲሁም የስዕል ወዳጆች ታድመውበት ነበር አውደርዩ ለአንድ ወር በላፍቶሞል ጋለሪ ውስጥ ለእይታ ክፍት ሆኖ ይቆያል ليلا ينبرو يو كس الأودري قايتة أز قدينو كدمنا بلاي يس الأودرين يتملكتنو بزي سامنت أودريو يتكايدسون بألمايو بيراتو يتزقاجة يدمنا زيما يتسنية يس الأودريو تكفتو المالتنو بفندقا بالماكل رولتنو يتملكاتش كفتي هونو كدمنا بلاينا بتاتش يسو الليج كفتانا زكتا በለተለት ህይወቱ ከመንፈሳዊም ሆነ ከስጋዊ ስሪቱ ጋር የሰው ልጅ ያለበትን ትካር ለማሳየት የሞከርኩባቸው ስራዎች ናቸው ሲል ሳአሊ አለማየው ስለ ስዕሎቹ ገልጿል ባውደር የ31 ስዕሎች የቀረቡ ሲሆን ስዕሎቹ ተስለው ለማለቅ አንድ አመት ተኩል እንደፈጀባቸውም ተነግሯል ረጉ የተከፈተው የደመና ዜማ አውደሪ እስከ መጋቢት 25 2015 ዓ.ም ተመረ ድረስ ለተመልካች ክፍት ሆኖ ይቆያል ከተለናል ተመልካቾቻችን ሌላው በዚህ ሳምንት የነበረው ጉዳይ የመጽሐፍ ምርቃን የተመለከተ ነው በጠቅላይ ሚኒስተር ዶክተር አብይ አህመድ የተጻፈው የመደመር ትውልድ መጽሐፍም በያዝነው ሳምንት ነበር በቤተ መንግስት በደማቁኔታ የተመረቀው በመረቃ ስነ ስርዓቱ ላይ የኢፌድሪ ጠቅላይ ሚኒስተር ዶክተር አብይ አህመድን ጨምሮ የክልል ርዕሰ መስተዳድሮች የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት ከፍተኛ የመንግስት የስራ ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶች ተማሪዎችም ተገኝተውበታል መጽሐፉ በአማርኛ ኦሮምኛ እንዲሁም ደግሞ በእንግሊዘኛ ቋንቋ የተዘጋጀ ነው በሶስት ክፍሎችና በአስር ምዕራፎች የተከፋፈለው ይህ መጽሐፍ በአጠቃላይ 274 ገጾች አሉት በ
ጠቅላይ ሚኒስተር ዶክተር አብይ አህመድ የመጻፉን ገቢ በተመለከተ ክልሎች በራሳቸው መንገድ ከሸጡ በኋላ ሙሉ በሙሉ ገቢውን የተለያዩ የትውልድ ግንባታና ታሪክ ማቆያ ስራዎች ላይ እንዲያውሉም አሳስበዋቸዋል። የመደመር ትውልድ በውስጡ በህይወታችን በእያንዳንዱ እርምጃችን እየተገለገልን እንደምንኖር መገንዘብ እኛስ ምን ያህል እያገለገልን ነው ብለን ራሳችንን ለመጠየቅ ይረዳናል የሚሉ እሳቤዎች ተነስተውበታል። ጠቅላይ ሚኒስተር ዶክተር አብይ አህመድ ከመደመር እሳቤ ጋር በተያያዘ ከዚህ ቀደም ጥቅምት 2012 ዓ.ም ምረት መደመር እንዲሁም የካቲት 2013 ዓ.ም ደግሞ የመደመር መንገድ የተሰኙ ሁለት መጻሕፍትን ለአንባቢያን ማድረሳቸው የሚታወስ ነው። የመደመር ትውልድ መርሆች አሉት። መርሆቹ ማስተካከል፣ ማስፋትና ማበርከት በሚል 3 ፍሬ ነገሮች ታስረው ሊታዩ ይችላሉ። ማስተካከል የሚለው በትናንትና ጉዟችን ግለሰብ፣ ቤተሰብ፣ ብሔረሰብ፣ ሀገር፣ አህጉር ስህተት እየፈጠረ ስለመጣ ያንን ስህተት ማስተካከል የመደመር ትውልድ ኃላፊነት እንደሆነ ያነሳል። ሁለተኛው ማስፋት ነው። ድሎችን ማስፋት አሉ። ድሎች ኢትዮጵያ ውስጥ አስደናቂ ድሎች አሉ። የሚጠብቅ የሚያሰፋ መሆን አለበት። ሰንዙ ያለ ያደነቀ ሎሬት ጸጋዬን መመርመር የሚቸገር ትውልድ መሆን የለበት። ውጭ ናፋቂ ውጭ አድናቂ ብቻ ሳይሆን ወደ ውስጥ መመልከት የሚችል መሆን አለበት። ኢትዮጵያ ውስጥ ብዙ ሊነገሩ የሚችሉ ሊጠበቁ የሚገባቸው ድሎች አሉ። እነሱን መዳሰስ፣ ማስፋትና መጠበቅ እንደ መርህ የሚያስብ ነው። ሶስተኛው ማበርከት ነው። አሻራን በወርቅ የሚጽፍ ነው። በአቧራ የማይናወጥ ብቻ ሳይሆን አሻራ የሚያስቀምጥ ነው። ለማን? ለሚቀጥለው ትውልድ።